ሲጽፍ ያለው ጸጋዬና ከጻፈ በኋላ ያለው ጸጋዬ ሌላ ናቸው። ሲጽፍ የሆነ ሌቭል ላይ በመንፈስ ይነሳል። የእውነተኛ አርቲስት ልክፍቱ ከስነ ጥበቡ አይደለም፣ ልክፍቱ ከብርሃን ፍለጋ ነው ወይም ከብርሃን ነው የሚል አባባል አለና እሷን በደንብ ብታብራራልኝ ቆንጆ የወደድኳት አባባል ስለሆነች እስቲ ምን ማለት ነው የሚለውን በደንብ እንድትገልጽልኝ ነበር። አርቲስቱ ባትሪ ነው የሚያበራበት ጨለማው ላይ እና በራሱ ባትሪ ያየዋል። እሱን ስራውን ማብራራት ላይ ምናልባት አማርኛን ወደ አማርኛ መተርጎም ነው ልንለው የምንችለው ስራዎቹ እና ባሎችን ስጠይቃቸው እሷን አትድከም አሰማህም ደንቆሮ ናት ነው የሚሉኝ። ሚስቶችንም ስጠይቅ አትድከም እሱ ደንቆሮ ነው ሳንሰራ ብቻ መብላት ለምኖ ብቻ መብላት አላሳፍረን አለ ይሉኝ ታጣን ያለምን አይን አወጣቸዋል። ሰላም ውድ ተከታታዮቻችን፣ ይህ በስሙ ኦዲዮ ቡክስ እየተዘጋጀ ወደ እናንተ የሚቀርበው ዋካ የተሰኘው ፖድካስታችን ነው። በተለያየ ጊዜ ላይ ሀሳቦች ላይ እናወራለን። በተለይ ደግሞ መጽሐፍት ላይ በንባብ ዙሪያ ላይ እናወራለን። ዛሬም ደግሞ እንግዳ አድርገን ይዘንላችሁ የመጣ ነው ሚካኤል ሽፈራው ይባላል። ደራሲ ነው፣ አርክቴክት ነው። በይበልጥ ደግሞ እሱ ራሱን በደንብ ያስተዋውቀናል። ሰላም ሚካኤል፣ እንዴት ነሽ? ስለመጣ በጣም ደስ ብሎኛል። ደስ ብሎኛል ስለጋበዝሽ። እሺ፣ ራስን በደንብ ደግሞ ታስተዋውቅ። ያው ራስን ማስተዋወቅ መቼም ያው በተለይ ባበሻ ከባድ ነው ታውቂያለሽ። ያው እኔ ሚካኤል ሽፈራው እባላለሁ። በሙያ አርኪቴክት ነኝ። ከዛ ውጪ እንግዲህ በስነ ጽሁፍ ዓለም እንግዲህ የተወሰኑ መጽሐፎች አሳትሜያለሁ። አምስት ገደማ ብቻዬን፣ አንድ ሶስት መጽሐፍት ላይ ደግሞ በጋራ ከሌሎች ደራሲያን ጋራ ያሳተምኳቸው መጽሐፎች አሉ። በዚህ ምክንያት ከስሙ ቡክስ ጋር በኦዲዮ ቡክ መጽሐፎች እንዲዘጋጁ ስምምነት አድርገን እየተሰሩ ናቸው። እንግዲህ ዋናው ስሙ ቡክስ ጋር ያመጣኝ በመጽሐፎች ጋር ያለው ግንኙነት ይመስለኛል። አንድ ሁለቱ መጽሐፍ ተነበዋል፣ እንግዲህ በኦዲዮ ቡክ ተዘጋጅተዋል። እና ይህን ያክል ካልን የቀረውን ደግሞ በንግግር ውስጥ እንተዋወቃለን። ለአዲሱ ዓመት ለ2016 እንኳን አደረሰ። እንኳን አብሮ አደረሰ። እንደ መነሻ እንዲሆነን ምስጢረኛው ባለቅኔ የተሰኘው የመጀመሪያው መጽሐፍት ላይ በተለይ የመጀመሪያው እትም ላይ መግቢያው ላይ አንድ አረፍተ ነገር አንብቤ ነበር እና የእውነተኛ አርቲስት ልክፍቱ ከስነ ጥበቡ አይደለም፣ ልክፍቱ ከብርሃን ፍለጋ ነው ወይም ከብርሃን ነው የሚል አባባል አለ እና እሷን በደንብ ብታብራራልኝ ቆንጆ የወደድኳት አባባል ስለሆነች እስቲ ምን ማለት ነው የሚለውን በደንብ እንድትገልጽልኝ ነበር። ከመጽሐፉም ጋር የተገናኘ ስለሆነ ማለት ነው። አዎ፣ ምንድን ነው መሰልሽ፣ አርት ራሱ ስነ ጥበብ የሚባለው ነገር አርት ስለ አርት አይደለም፣ ስለ ህይወት ነው። ስለዚህ የአርቲስቱ ፍቅር ከስነ ጥበብ ጋር ሳይሆን ከህይወት ጋር ነው። ለምሳሌ አርቲስቱ ሰዓሊ ቢሆን የሰው ልጆችንና ተፈጥሮን ነው በጽሞና መመልከት ነው ባህሪው፣ ማንነቱ። ሌሎቻችን ዝም ብለን በኑሮ ውስጥ ተጫዋቾች ነን። ማሊያችንን ለብሰን ለየቡድናችን ለየዓላማችን ህይወት ነው ለምንለው እንሮጣለን። አርቲስቱ ደግሞ ተገንጥሎ ያይናል ስለወጥ ማለት ነው። እና ህይወትን አተኩሮ ማስተዋልን ነው አርቲስትን አርቲስት የሚያደርገው። ለምሳሌ ሊጠቅስልሽ ይችላለሁ። ለምሳሌ ፍቅር እስከ መቃብር እነገዛ ገጸ ባህሪያት ማህበረሰብ ውስጥ ያሉ እየኖሩ ያሉ ሰዎች ናቸው። ደራሲው ግን ተገንጥሎ እየኖረም ጭምር ነገር ግን ህይወትን ቆም ብሎ በጽሞና ማስተዋል ስለሚችል ምን እንደሚመስሉ፣ እንዴት እንደሚያስቡ፣ እርስ በርስ ያላቸው ግንኙነት ምን እንደሚመስል ፎቶ ያነሳል ማለት ነው። በርቀት ሆኖ ያስተውላቸዋል ማለት ነው። ህይወትን ያስተውላታል። ከዛም ያ እንግዲህ ያስተዋለውን ነገር መልክ ይሰጠዋል፣ ቅርጽ ይሰጠዋል። እሱ ነው እንግዲህ ሰዓሊ ከሆነ በስዕል በቀለምና በፎር፣ ደራሲ ከሆነ በስነ ጽሁፍ ገጸ ባህሪያቱ ሲኖሩ ያሳየናል። ስማቸውን፣ ማንነታቸውን፣ እንዴት እንደሚያስቡ ለምሳሌ ፊት አውራሪ መሸሻን እንዴት አድርጎ እንደሳሏቸው ማየት ነው። አሉ እኮ እዛው ማህበረሰብ ውስጥ ብትኖሪ አታያቸውም ሰዓሊው
አርቲስቱ ካላሳይሽ አጠገብሽ ቢሆኑ እዛ ፍቅር እስከ መቃብር ላይ እንደተሳሉት ሙሉ ገጻቸው ማይታጥች አስተሳሰባቸው ከየት መጣ? ለምሳሌ የሰብለና የበዛብህ ፍቅር ወይ በመተት ካልሆነ በስተቀር ሊሆን የሚገባ ነገር አይደለም። ተፈጥሯዊ ፍቅር ምን እንደሆነ በወጣቶች ማክል ያለው መሳሳብ ያቆምንሳቸው በሚድን የሚያስቡት በስታተስ ነው፣ በደረጃ በማዕረግ ነው። ሰው ኩየውን ፈልጎ ነው ሲጋባ የሚያቆት ያዲ አስተዳደጋቸው የሚነግራቸው እሱን ነገር። ይሄ ግን ያን የተሻገረ ነገር ሲያዩት በሽታ መሆን አለበት ብሎ የሚያስቡ ሰው ናቸው። የባለ ሀገሮች ችግር አልገባቸውም፣ የወጣቶቹ ችግር አልገባቸውም። እንደውም ምጻት ነው የሚመስላቸው። ምክንያቱም እሱቸው ከሚያውቁት አስተሳሰብ ውጭ አዲስ ነገር የሚያስቡ ሰዎች መፈጠራቸው ይሄንን አዲስ አለማየ በጣም በዲቴል በእያንዳንዱ ቀን የሚኖሩትን ህይወት እየተከታተሉ ፎቶ እንደማንሳት ነው። ፎቶም ብቻ አይደለም በደንብ ፔንት እንደማድረግና ሪፋይንድ የሆነ ምስሉን መቅረጽ ማለት ነው። ለዚህ ነው የአርቲስቱ ፍቅር ከህይወት ጋር ነው እንጂ ከአርት ከራሷ ጋር አይደለም የምልበት ምክንያቱ ይሄ። እንግዲህ አርት ፎር አርት ሴክ የሚባል አስተሳሰብ ነበረ። አርት በራሱ በቃ ትርጉም አለው። አርት ስለ ህይወት ሲባል አይደለም፣ ስለ ሌላ ነገር ሲባል ሳይሆን ራሱ አርት በራሱ ትርጉም አለው የሚሉ አስተሳሰብ ያላቸው ሰዎች ነበሩ። በተወሰነ ዘመን ላይ እኛም ሀገር ነበሩ። እኔ አርት ፎር አርት ሴክ አይመስለኝም። ሙዚቀኛም ከሆነ የነፍሱን ጩኸት ነው በሙዚቃው ላይ ያሰማሽ የሚፈልገው የሚሰማው። ፍቅርም ከሆነ ሀዘንም ከሆነ ትካዜም ከሆነ ያ በቃ ለምሳሌ ይሄን ዘመን አንድ ሙዚቀኛ በሙዚቃ ገለጽበት ይው አስጨናቂ ዘመን ብዙዎች ያዘኑበት የቆዘሙበት የተሰበሩበትን ዘመን ቃል እንኳን ሳይጠቀም በሙዚቃው ብቻ ላይ ሀዘኑን ሊያጋባብሽ ይችላል። ያ ማለት ነው ኢትስ አባውት ላይፍ። ለዚህ ነው ስለ ህይወት ነው የምልበት። አዎ ልክፍቱ ከስነ ጥበብ ጋር ብቻ አይደለም ከብርሃኑን ከመፈለግ ጋር ብርሃን ከመፈለግ ነው ማለት ምንድነው መሰለሽ ብርሃን ያንን በጨለማ ውስጥ ያለውን ህይወት መረዳት ነው ብርሃን ማለት። የምንኖረውን ሁላችንም በጨለማ ውስጥ የተርመሰመስን የምንኖረውን ህይወት እሱ በረቂቅ በሆነ ከራሱ በሚመነጭ በተሰጠው ምክንያት በተሰጠው ከራሱ በሚመነጭ ብርሃን ያየናል፣ ወደ ብርሃን ያወጣናል ማለት ነው። ኢንላይትመንት ማለት ነው ብርሃን ስለፈለሽ ከብርሃን ጋር ነው ፍቅሩ የምለው ከኢንላይትመንት ጋር ነው ከማወቅ ጋር ነው ከድንቁርና ከመውጣት ጋር ነው። ነገሮችን አስተውሉ በትኩረት በጽሞና የመመልከትን ፍላጎት ነው ብርሃን የሚለው። አብዛኛዎቻችን ግን ጨለማው እንደውም ተመችቶን በቃ እንለዋለን። በጨለማ ውስጥ ብዙ ነገር አለ የሚሰራ። ፓርቲ ወጥተሽ ታውቂያለሽ? በሙስሊም አይወጣም። እንግዲህ ፓርቲ ቤት አንዳንድ ጊዜ መብራት ሲጠፋ እየተደነሰ እየተጫወተ እያለ ማአት ነገሮች ይፈጸማሉ። ድንገት ሲበራ ሁሉም የማይገባ ቦታ ሆኖ ሊገኝ ይችላል። እንደሱ ማለት ነው። አርቲስቱ ባትሪ ነው የሚያበራበት ጨለማው ላይ እና በራሱ ባትሪ ያየዋል ማለት ነው። ስለዚህ ነው የብርሃን ፍቅር ነው የምልሽ። ብርሃን ፍቅር ማለት የማወቅ የመረዳት የማስተዋል እና ያን ያስተዋሉትን ደግሞ ቀርጾና መልክ አስይዞ ለሌሎች የመንገር ፍቅር ማለት ነው። that's what art is all about። አዎ በጣም ደስ የምትል አባባል ስለሆነች ነው በደንብ ልታብራራልኝ ስለላኩኛው። ወደ ምስጢረኛው ባለቅኔ እንምጣና የመጀመሪያ መጽሐፍ ነው። ከዛ ደግሞ ምስጢረኛው ባለቅኔ በጣም በምንወደው አንተ ደግሞ በጣም በምታከብረው በጣም በምትወደው ሰው ስራ ላይ ለዛውም በአንዱ ስራው ላይ እሱን ስራውን ማብራራት ላይ ምናልባት አማርኛን ወደ አማርኛ መተርጎም ነው ልንለው የምንችለው ስራዎቹን እንደዛ አድርገህ ነው ያቀረብክልን እና በጣም ብዙ አንባቢያን ጋር ደርሷል ብዬ አስባለሁኝ። አንተ ግን እንደ ጸሐፊ መጽሐፉን ዝም ብለህ ስትመለከተው እና ከሚደርሱ አስተያየቶች ባሰብከው ልክ ተረድተውታል አንባቢዎች ብለህ ታስባለህ ስራውን? ምናልባት ባሰብኩት ልክ የተረዱት አይመስለኝም። ወይም ደግሞ የጸጋዬና ስራዎቹ ሳይሆን ጸጋዬ ገብረ መድኅንና ስራዎቹ ብቻ ሳይሆን በጸጋዬ ውስጥ የምትታየው ኢትዮጵያ የኔ ኮንሰር
بزقاي باتري بزقاي برهان يتجلد أشي تبتنا فايش برهان ملش نجار أنت مسلوت إيه النوع بتالي دمو إيه إني يصف كوبات ياتر أنت بزتنا وتشوني تولج التولج من ثمانية رات ثمانية رات تولج أي دلة ثمانية رات نو من الوقت ياتر ياترو ثمانية رات أنا أنا برش ما يش في تياترو تصفو تياتر مدرك لاسي بقى أنا بزيا زمن أجي يعني تياتر سيزف من دي نبري تايو كالشي إيه هوني بسنا يتأنا عندهم عند سنة الربابي يهونا من اللي بالش يعني يا من يتم بيتكالي مثلا من فبن من فسوي عالم نبيات لما تأيلون كفو زمن قدموا لهزب من قرار هزبو بزو جزي بدون كورونا وسط بتلاشام كتت أمدا بغرغرم كتت أمدا بانك بشنيا بكنيا بانك جم كتت أمدا بكيدتم كتت أمدا بهولو من غير كالة يت زاو فريتو استسلو هوني هلو نبياتو يمين يقولت النغر اي قبو ما يسمع لكن دزانو يسقى يدم سينا برو لاني بزيان كزي تايي يينا برو إيه هون يقبان بتسمنغا عندما من متان سقى يميو هاهو وين بابون ميلو هاهو مالت ويا ديس تاريك لنجا مرنو ويا ديس مراف لنشا قرنو سكزاري كمتان بت زجيا لو يرجم زمن የሰለጣኔ የጦርነትም የጨለማና የብርሃን ትግል ውስጥ ነው አልፈን የመጣን አሁን ወይ አዲስ ዘመን ጋር ልንሻገር ነው ወይ ደግሞ ሊያበቃን ልብ ነው ፈፉ የመጨተ ፊደል ተመረሻል ሙናይ አዎ በደም ተመረሻል አዎ ታይ የመጨረሻው ፊደል ነው አይደል አዎ ወይ ልንጀምር ነው ወይ ሊያበቃን ነው እሺ አሁ ወይም ፈፉ ነው የቲያትሩ ስም የነበረው እና ያንዳንዱ የቲያትሩ 16 ትዕይንት አለው በ16ቱ ትዕይንት ላይ መታየት አንዴ ሀሁስት ያስገባሽና ተስፋ ታደርጋለሽ የምንግባባ ይመስልሻል ተአንደርስታንድ ተደራርገን ተግባብተን ተቻችለን ምን ይሻገር የሚመስል ምዕራፍ ውስጥ ይከተሻል ከዛ በኋላ ደግሞ ምን ተፋፋበት ምዕራፍ ውስጥ ደግሞ ያመጣሻል ልክ አሁን በተለይ ደግሞ ባለፉት 5 እና 8 አመታት ከደማ ደግሞ በጣም በጣም ይሆን በዚህ ጥምጥ ውስጥ ነው ያለነው ጣር ውስጥ ነው ያለነው እንደው ፓፑ የሚለው በጣም ጎልቶ የሚታይ እስኪ መሰል ድረስ ማለት አሁ ወዴት አለ እስከምትይ ድረስ የሚያስጨንቅ ዘመን ነው ያለነው እና ጸጋ ይሄን ነው እንትን የሚያርገው ስለዚህ በዛ ሌቭል ማንም አልተረዳው ባይ መጻፍ ነው የኔን መጻፍ የጸጋይንም ቲያትር የኔ መጻፍ የጸጋይን ቲያትር ቀድም እንዳልሹ አማርኛም በአማርኛ መተርጎም ነው ኢንተርፕሪቴሽን ይባላል በትራንስሌሽን እና ኢንተርፕሪቴሽን ይባላል በስነ ጽሑፍ ቋንቋ ትራንስሌሽን የቃል በቃል ትርጉም ነው ከአንድ ቋንቋ ወደ ሌላ ቋንቋ መተርጎም ነው ኢንተርፕሪቴሽን ማለት ግን መተንተን ነው ምን ማለት ነው ያሰበው ደራሲ ምን ማለት አንድምታ ይባላል በእኛ ሀገር ቋንቋ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ መጻሕፍት ይተነተናሉ በእስልምና ማለት ተፍሲር ማለት ተፍሲር አዎ በእስልምና ተፍሲር ትርጉም መስጠት ማለት ነው አይደል ተፍሲር ነው እያንዳንዱ ሱራ ይተነተኑታል እና ኢብን ከቲር አልጃላላይን የሚባሉ አሉ የታወቁ ኢስላሚክ ስኮላርስ አሉ እውቅና የተሰጣቸው እነሱ አሁን እያንዳንዱ የቁርአን ሱራዎች አላህ እንዲህ ማለት ነው ነብያችን እንዲህ ማለታቸው ነው እንዲህ ሲሉ እንዲህ ማለታቸው ነው ትርጉም መስጠት ማለት ነው ነብያችን መስጠት ማለት ነው አለኮ እንትኑ ግን አንባቢው ሁሉም አንባቢ በኩል ደረጃ ስለማይረዳ በክርስትና ደግሞ ኢንተርፕሪቴሽን አንድም ታይባል አንድም እንዲህ ማለት ነው አንድም እንዲህ ማለት ነው አንድም እንዲህ ማለት ነው ተብሎ አንዷ ምዕራፍ ወይም አንዷ ቁጥር አስር ልትተነተን ትችላለች እኔ የጸጋዬን ሚስጥረኛው ባለቅኔ የጸጋዬ ገብረ መድን ሀሁ ወይም ፐፑ አንድምታ ነው ማለት ይችላል እና ለመተንተን ለማስረትን ለማለት ነው የሞከርኩት ይህን ለምን ሞከርክ ያልሽኝ እንደሆነ ስለገባኝ ነው ተደራሲው ህዝብ
የተላከለት መልእክት እንዳልደረሰው ስለገባኝ እና በጣም ለኔ ሲደርሰኝና ስደነግጥ ሰውየው እንዴት እንደሚያየኝ ስደነግጥ በውስጣችን ያሉትን ቅራኔዎች፣ ጥላቻዎቻችን ምን ደረጃ እንደሚያዳርሱ እንዴት አድርጎ እንደሚገልጸውና እንደሚያየው ሲገባኝ ይህን ነገር ተደራሲው ህዝቡ ማወቅ አለበት የሚል የባለዕዳነት ስሜት በጣም ያስጨንቀኝ ነበር ለብዙ ዓመታት። የኔ መጽሐፍ የወጣው በ97 ነው። ቲያትሩ የታየው በ84 ነው። ከ13 ዓመት በኋላ ነው። 13 ዓመት አለቀቀኝም ነበር። ምናልባት ቲያትሩ ለስንት ያህል ጊዜ አይተከው ነው አንተ? እኔ ሜቢ ከአስር በላይ ሳላየው አልቀርም። ከአስር ጊዜ በላይ ሳላየው አልቀርም። እና ኤቭሪ ታይም ብሔራዊ ቲያትር ሲሄድ ጸጋዬን ልክ እንደ ማንኛውም እንደሌላ ሰው ተመልካች እሱም እየመጣ ያየኝ ነበር። አንድ ክፍል አለችው ብርሃን፣ ይሄ ላይት ክፍል ላይት ክፍል አጠገብ መቀመጫ አለችው። እዛ ሄዶ ቁጭ ብሎ ያያል። እና 10 ጊዜ ሰው እንዴት የራሱን ቲያትር ያያል? ስለዚህ ምንድን ነው መጽሐፌ ላይ አይተሹ ከሆነ ሲጽፍ ያለው ጸጋዬ እና ከጻፈ በኋላ ያለው ጸጋዬ ሌላ ናቸው። ሲጽፍ የሆነ ሌቭል ላይ በመንፈስ ይነሳል፣ ትራንሰንድ ያደርጋል ይባላል በእንግሊዝኛ። ከራሱ በላይ ይሆናል፣ ከስጋዊ ማንነቱ በላይ ይሆንና ማንኛውንም እውነት በድፍረት የማየትና የመገለጥ አቅም ካለበት ከፍታ ላይ ይሆናል። ኢንስፓይሬሽን ይባላል። መለኮስ መንቃት ማለት ነው። ጊዜያዊ የሆነ ንቃት ነው፣ ግን መንቃት ነው። ወይም መነጠቅ ልትይ ትችያለሽ፣ ከፍ ይላል። ከዛ በኋላ ሲወርድ ግን ራሱ ሰውየው ነው። ቲያትሩን ቁጭ ብሎ የሚያየው የነበረው ሰውየው ያ በስጋ ያለው ሰውዬ ነው። ሲጽፍ የነበረው ሰውዬ ሌላ። ስለዚህ ነው የሚገርመው ለራሱ ነው። ምክንያቱም 10 ጊዜ አይቶት ብቻ አይደለም፣ እኔ 10 ጊዜም ካየሁት በኋላ 13 ዓመት በሱ ምድር ምንድን ነው እያልኩኝ ስመረምር ስጽፍ ከኖርኩ በኋላ ነው የተለያዩ ስራዎቹ ላይ 13 ዓመት ሌሎችንም ስራዎቹ እና ያንን እዛኛው ላይ አተኩሬ ግን ሌሎቹንም ስራዎቹ ራሱን ጸጋዬን በጸጋይ ውስጥ የምትታየውን ደግሞ ኢትዮጵያ 13 ዓመት ኦብሰስ አድርጎ ነበር ማለት ትችላለች። እና እንግዲህ ምን ያክል ዲፕ የሆነ መንፈሳዊ እይታ ልትዩ የምትችው ጥልቅ የሆነ የስነ ጥበብ መገለጥ እዛ ውስጥ አለ። እሱን ነው ለመተርጎም ሞክረው ማለት ነው። አዎ፣ ጥያቄ የሚሆንብኝ አሁን ለአንተም ላነሳለሁ የምፈልገው መቼም ይህንን መጽሐፍ 13 ዓመት ሙሉ ጸጋዬንም በማጥናት የተለያዩ ስራዎቹንም እንዲሁ ቁጭ አድርጎ በማጥናት ከዛ ደግሞ አንዱ ስራው ላይ ፎከስ ሆኖ በዚህ ልክ ለአንባቢያን እንዲቀርብ እንዲረዱት እንድንረዳው እና በደንብ እንድናውቀው ያደረክበት የሆነ ሰው ቢረዳው አዲስ የሚለወጥ ወይም የሚፈጠር ነገር አለ ብለክ የምታስበው ነገር ይኖራል ብዬ አስባለሁኝ። ምናልባት ሁሉም ሰው አንብቦት ሚስጥረኛው ባለቅኔም ወይም ሀሁን ከፉን ሁሉም ሰው አንብቦ ቢረዳው ምንድን ናት አሁን ውጤቱ የሚሆን የነበረው ምንድን ነው? አንተ ጭንቅላት ውስጥ ይኸውልሽ፣ የሁሉም ግጭቶች ምክንያት፣ የሁሉም አለመግባባቶች ምክንያት፣ የሁሉም መጋደሎች፣ መጠላላቶች፣ ምሬቶች፣ እርግማኖች፣ መካሰሶች ሁሉ ምክንያት የእውቀት ማነስ ነው፣ የብርሃን ማነስ ነው። ባል ሚስቱ እንዴት እንደምታስብ ቢያውቅ ለምሳሌ በሚያደርጋቸው ነገሮች እንደምትጨነቅ እንደምታዘን ቢገባው ኢሚዲየትሊ በጭካኔና በድንቁርና በላዩ ላይ ተሸክም ሆኖ አይኖርም። የእሷ ህመም እሱ ጋር ደርሶ ቢሆን ኖሮ ወዲያው ነው የሚገባ ነው ለመታረቅ ወይም ይቅርታ ለመለመን እንዴት እንዳሳመማት ቢያውቁ ኖሩ በር አሉ እንዲህ አይነት ባሎች አይደል? አያውቁትም። እንደውም እሷ ናት ደንቆሮ ነው የሚልሽ፣ ብትነግራትም አትሰማም ነው የሚልሽ። ልክ የራሱን ድንቁርና ቢያውቅ ኖሮ ኢሚዲየትሊ ምንድን ነው ያለው? ሁለቱም ይፈወሱ ነበር። ለዚህ ነው በቀላል ይፈታ ነበር። በቃ ተሰበረ ሰውየው ማለት ነው አይደል? እዚህ ሁሉ ነገሩ አልጋ ባልጋ የሆነ ሰላም ብቻ የሰፈነባቸው ሳይሆን ግን ቋንቋ ይኖር ነበር በመሀላችን። ለምሳሌ አሁን ልታይ ትችያለሽ፣ አንድ ብሔር ከአንድ ብሔር መጋደል ሲጀምር ይሄኛው ብሔር የዛኛው ብሔር እውነት በጭራሽ አይገባው፣ ህመሙም አይገባው፣ ምን ነገር ፍላጎቱ አይገባው፣ ምን እያደረገ እንዳለ አይገባው፣ ምን እያለ እንዳለ አይሰማም። ስለዚህ የራሱን ብቻ ይጮሃል፣ ያኛውም የዚህን አይሰማም።
አሁን እስቲ አስቢው ነው ከኛ ሀገር ውጪ ላውጣልሽ ላውጣሽና ፍልስጤሞች ምን እንደሚያስቡ ምን እንደሚሰማቸው እስራኤሎች ቢገባቸው እስራኤሎች ለምን እንዲጨካኝ እንደሆኑ ፍልስጤሞች ቢገባቸው ነግርሽ ይችላሉ። ለምሳሌ እስራኤሎች ያለ ሀገር 1800 ዓመት ኖረዋል። በኖሩበት ሀገር ሁሉ ስደተኞች ነበሩ። ሲ በጣም መጻተኞች ነበሩ። መጨረሻ ላይም ደግሞ ናዚ ጀርመኒ እንዴት አድርጓቸው በስድስት ሚሊዮን በአጭር ዘመን ውስጥ አልቀው የሚያስፈራ አይነት እንትን ውስጥ አልፎ ከየሀገር ውጡልን ተብሎ ተጠራርገው ነው አሁን አገር ያገኙት። ካገኙ በኋላ አገር ማጣት ማለት ከባድ ነገር ስለሆነ ነው ጨካኞች ያረጋቸው። ይህንን ፍልስጤሞች ሊገባቸው አይችልም። ፍልስጤሞች ደግሞ እነሱ አገር ሊመሰርቱ ሲመጡ የአገሩ ባለቤቶች ነበሩ። አሁን አገር አልባ አድርገዋቸዋል። አሁን በተራቸው ተንከራታቾች ሆነዋል። ይሄ ደግሞ ለእስራኤሎቹ አይገባቸው። ሁለቱስ ቢገባቸው ኖሮ ቦታው ይጠባል እንዴ? መስማማት ነበር፣ በአንድ ቋንቋ ማውራት በተዛዘኑ ነበር አይደለ? አስጨንቀናቸዋል ቢሉና እነዚህኛዎቹ ቢገባቸው፣ እነዛም ደግሞ ያለ አገር ለመኖር እንዴት እንደምትፈሩ ይገባናል። ያለፈ 1875 ዓመት በስደት ኖረዋል እስራኤሎች። 1948 ተመልሰው እስራኤልን እስኪመሰርቱ ድረስ በሄዱበት ሀገር ሁሉ እንደ መጤዎች ነበሩ። ሁለተኛ ሶስተኛ ዜጋ ነበሩ። ተንከራታቾች ነበሩ። ስለዚህ ሀገር ካገኙ በኋላ አሁን የላይፍ ኤንድ ዴዝ ጉዳይ ነው። አንድ ላይ ግን የምንጠፋው የህልውና ጉዳይ ስለሆነ ማንም በቃ እንዲያጠፉን አንፈቅድም የሚል ቁርጥ ያለ መራራነት አለ ውስጣቸው። ቤተሽ ይህ የመነጨው ክፉ ስለሆኑ ብቻ ሳይሆን ያሳለፉት ዘመን ያስቀመጠባቸው ነው። በትምህርታቸው ውስጥ ለልጆቻቸው ተማሪዎች ሁሉ ይነገራል፣ ያለፍንበት መንገድ ተብሎ አሁን አገርን ሲሪየስ ሊውሰዷል ተብሎ ነው የሚነገር ይነገርሻል። እንደሱ ሆነች ነው የምታልቅ እስራኤል ስትሆኝ እስራኤላዊ ስትሆኝ። አዎ ፍልስጤም ደግሞ የምታውቂው ነው። ብዙ ብዙ እነሱ በተለይ ሀገር ከመሰረቱ በኋላ ብዙ መከራ ወርዶባቸዋል። የምታውቂው ነገር ነው። ሁል ጊዜ እየፈራሽ ነው የምትሆኝ ፍልስጤም የምትኖሪው። መቼ ቦምብ እንደሚመጣ አታውቂው ቤትሽ ላይ ፍልስጤም ስትሆኝ። ግን ደግሞ ወላጆች ሲነግሩሽ የዛሬ 60 ዓመት 80 ዓመት እኮ መሬት ሙሉ ለሙሉ የኛ ነበር፣ አሁን መጥተው ነው ወስደው እንዲህ የሚያደርጉን ተብሎ ነው የሚነገርሽ። ይዘሽ ስለዚህ ምንድን ነው ልልሽ የፈለግኩት አርት ስራዋ ምንድን ነው? እነዚህ ሁለቱንም አንዱ አንዱን እንዲያይ እንዲረዳ እንዲህ በቃ ህመሙን መከራውን ሸክሙ እንዲገባው ሰው የሚሆነው የሰው ልጅ እኔ አንቺ የገባሽኝ ጊዜ ነው ሰው መሆነው አይደል እንዴ? በቃ እህቴ ሎስ አይ ሎስት ዩ ማለት ነው ካልገባሽ። ይሄ ልብሽ አለው አይ ወክ ኦን አይ ዶንት ኖ የጮሽ ረገጥከኝ ያልሽኝ አልሰማም። እና የስነ ጥበብ ስራዋ ምንድን ነው? እነዚህን በመንፈስ የደነቆሩ ሰዎች ከእንቅልፋቸው መቀስቀስ ነው። ስለዚህ የጸጋዬ ስራ ኖት ሁሉም ኢትዮጵያዊ እንደው በርከት ያሉ ኢትዮጵያውያን እንኳን ገብቷቸው ቢሆን እኔ ላይ ፐርማነንት ኢፌክት ነበር። ነገሮችን የማይበትን ፐርስፔክቲቭ እንዲህ ነው የገለበጠው። ከዛ በኋላ ሰው ለካ አለመደማመጥ መኖሩ ሁሉ ነው የገባኝ። እና ዝም ብሎ የሚጮው ሰው በፊት ያናደደኝ የነበረው አያናደደኝም። እኔ እኮ እኔ እኮ የሚል ሰው ያስጠላኝ የነበረው ምን እንደሆነ ልሰማው ነው የምሞክረው። ስለዚህ ምን እንደሚያደርገኝ አይሽ የመጨረሻውን አሮጋንት ደንቆሮ የሚባለውን አይነት ነው ሰው እንኳን አለ ምክንያት አልተነቆረም። ይሄ ሰው ምንድን ነው ያደረግ ሚጮህ የሚለው ነገር አለው፣ ያመመው ቦታ አለ። በቃ ይህንን ነው ያቃተን። አማራው የትግሬውን አይሰማም፣ ትግሬው የአማራውን አይሰማም፣ ኦሮሞ የሁለቱንም አይሰማም፣ ሁለቱንም የኦሮሞውን አይሰማም። እንደዚህ ነው የሆን ነው ይታይሻል። ያሳዝን የለም በጣም ነው ያሳዝን። ምናልባት ቢገባን እና ሁሉም ደግሞ ያንዱን ህመም አንዱ ማዳመጥ ቢችል ሀሳብ ሁሉም ነገር ይበቃ ነበር። መሬቱ የማንስ ቢሆን የማንስ ቢሆን የሁለታችንም ያ መሬት አሁን መቃብር ነው የሆነ
የዚህ ሁሉ ነገር መነሻ የሆነን ነገር አለማወቅ ነው ማለት ነው። አለማወቅ ነው። አለማወቅ የሰው ልጅ የሚመጣው ካለማንበብ ካለማንበብም ብዙ ደግሞ በክርስትና ወስድልሽ በክርስትና የሚታመነው አዳም የሚባለው በእስልምናም አደም ይባላል። የመጀመሪያዋን በለሷን የበላ ጊዜ ማለት በለስ መብላት ማለት ከእግዚአብሔር ፈቃድ ውጭ በራሱ ፈቃድ መኖር የጀመረ ጊዜ የሰው ልጅ ከእግዚአብሔር ተለያይቷል ማለት ከብርሃን ተለያይቷል፣ ከመረዳት ተለያይቷል፣ የሌሎችን ህመም ከሚያዳምጠው ማንነቱ የእግዚአብሔር ቅስቅ ውስጡ ነበረ በፊት ጥሎት ሄደ ነው የሚባለው። ምክንያቱም አልፈልግህም ስላለው የእግዚአብሔር አብሯቸው ነበር የሚኖረው። አዳምና ሔዋን ማዕከላቸው አብሯቸው ነበር። አይ ራሳችን አውቀን በራሳችን እውቀት ብንኖር ይሻለናል ብሎ የወሰኑለት ራቁታቸው መሆናቸውን አወቁ ይላል። ከዛ በፊት ራቁት ናቸው፣ እንደ ህፃናት ናቸው፣ ሼም የለም ነበር ላያቸው ላይ ያምሩ ነበር። ራቁታቸውን ህፃናት እንደሚያምሩን ማለት ነው። ተርበዝኖ ሼም። የዛን ጊዜ ግን ጸጋቸው ጥሏቸው ሄደ ይላል። ራቁታቸው መሆናቸውን አወቁ፣ ተደበቁ ይላል። ታያለሽ፣ ቅጠል ሸፈኑ፣ ሼም ላያቸው ላይ መኖሩን አወቁ። ተፈርስ ሼም ኢዝ እግዚአብሔርን የነገራቸውን እናንተ ጋር ብኖር ይሻላችኋል፣ ይችን ነገር አታርጉ ሲላቸው ሰይጣን የሚባለው እርኩሱ መንፈስ መጣና በእባብ ተመስሎ ኖ ይችን ብትበሉ እንደሱ አዋቂ ትሆናላችሁ እንጂ ትሞታላችሁ ብሏቸው ነበር። እግዚአብሔር አትሞቱም ነው ያላቸው። ግን የመጀመሪያው ሞት የሚባለው በክርስትና እግዚአብሔር ጥሎች ሲሄድ ነው። የመንፈስ ሞት ይባላል። በስጋ ስትሞች የስጋ ሞት ይባላል። አየሽ፣ የስጋው ሞት ይቀላል ነው የሚባለው በክርስትና። እግዚአብሔር ከሌለው ሰው ይልቅ በስጋ የሞተው ሰው ይሻላል። ስለዚህ ምንድን ነው እግዚአብሔር ማለት? ኢንላይትመንት፣ እውቀት፣ ማወቅ፣ ማንበብ፣ ማስተዋልም እሱ ማለት ነው። ይህንን ግን ፍም ብለሽ ባይምሮሽ ብቻ አይመጣልሽም። የተገለጠ ልብ፣ የተሰጠ ልብ፣ ቀና ልብ ይፈልጋል። እውቀት ከመጨረሻው ምንጭ ነው። ምንጩ አንድ ነው። እሱ ደግሞ ቀና ልብን ይፈልጋል። ዝም ብሎ አለበለዚያ አይምሮሽ ውስጥ ኢንፎርሜሽን ነው የምታከማቸው። ሀርድ ዲስክ ብቻ በየው ፕሮሰሰሩ አይሰራም፣ አይሰራም መያዝ ዳታ። ግን ማስተዋል፣ መመርመር፣ ረዳት የሚመጣው ግን የጥበብ ምንጭ ከሆነው ጋር ኮኔክሽን ካለች ነው። ስለዚህ ነው እናይ እና በእርግጥ አንድ ማህበረሰብ በአንዲት መጽሐፍ ወይም በአንድ ቲያትር ከጨለማ ይወጣል ማለት አይደለም። ነገር ግን አሁን ለምሳሌ በአውሮፓ ብዙ አርቲስቶች ለብዙ ዘመናት የጻፏቸው የሳሏቸው በቅርጽ በቅርጻ ቅርጽ በሙዚቃ ለብዙ ዘመን የአውሮፓ ባህል ውስጥ ስታይ ራሳቸውን የሚታዘቡና እንዲህ እኮ ነው ምን መስለው እያሉ ለማህበረሰቡ መልኩን የሚያሳዩት የጥበብ ሰዎች ነበሩ። ምክንያቱም ማህበረሰቡ መልኩን ማየት አይችልምም አይፈልግም። ብዙ ጊዜ ማንኛውም ማህበረሰብ ስለ ራሱ ማመን የሚፈልገው ታላቅነቱን፣ ውብነቱን፣ መልካምነቱን፣ ጥሩነቱን ብቻ ነው። የስነ ጥበብ ሰዎች ደግሞ እርግማኑን ጭምር ነው የሚያሳዩት፣ ውድቀቱን ጭምር ነው የሚያሳዩት። ያንን መስታወት ሆኖ ነው የሚመጡት። በማየት ስለሚፈወስ በማየቱ ብቻ ይፈወሳል። ከገባው እኮ አንድ ሰው ለምሳሌ ፌር አለመሆኑ ከገባው ብቻ በቃ ተሰበረ ያ ሰው አይደል? አልዳነም። ስለዚህ ምን የሚያደርጉት በመስታወት ራሱን እንዲያይ የተለያዩ መስታወቶች፣ በዚህኛው ልታይ ካለው ሌላ አርቲስት በሌላ መልክ በሌላ መልክ በሌላ መልክ እያሳዩት ይኖራሉ። አንድ ማህበረሰብ ማቹር እያደረገ የሚሄደው ማስተዋሉ የጨመረ ምን ሲነጋግ ሲግባባም በህይወት ውስጥ አብሮ ሲኖር በመስተጋብር ውስጥ ያመገለጡ ያማስተዋሉ ይገለጣል። መስተጋብር ውስጥ ማለት ነው። በንግድ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በስራ ዓለም ሊሆን ይችላል። ባለው መስተጋብር ውስጥ ኢንላይትድ የሆነ ማህበረሰብ መስተጋብር ውስጥ ማስተዋል አለ፣ ፌርነስ አለ፣ ዲሰንስ አለ እና ኢንላይትድ ያልሆነ በብርሃን ውስጥ የማይመላለስ በጨለማ የሚኖር ማህበረሰብ ውስጥ ደግሞ ማህበረሰብ ደግሞ መስተጋብሩ እየደከመ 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 ነው የሚለው። በሁሉም ነገር መጨረሻ መጋደል ነው የሚጀምረው።
ምክንያቱም እኔ ልክ ነኝ እኔ ልክ ነኝ አንተ ሮንግ ነህ እያለ ነው ሚሄድ። ማስተዋል ያለው ማህበረሰብ ግን ምንድን ነው እስቲ ልስማ ወደሚል ነው እያደገ ሚሄድ። ምናልባት ሊሆን ይችላል አልገባኝም ነበር። ልክ እንዲህ ነው የሚሰማ እንዲሳሳምነምህ ነበር የቆየሁት። አም ሶሪ ከዚህ በኋላ ልረዳሽ ሞክራለሁ ቢልሽ ባልሽ ደስ አይል? አንቺ እኮ ብሎ በጣም በእርግጠኝነት ደንቆሮ መሆንሽን እርግጠኛ ሆኖች ቢኖር አያሳምንም። አብዛኛው ትዳር እንደሱ ነው። ማለት እኔ በቤተክርስቲያናችን ሜሪጅ ካውንስሊንግ እሰራለሁ እና ባሎችን ስጠይቃቸው እሷን አትድገም አሰማህም ደንቆሮ ናት ነው የሚሉኝ። ሚስቶችንም ስጠይቅ አትድገም እሱ ደንቆሮ ነው። ባለመሰማማት ውስጥ ነው ኑሮ ነዋው። ግን ምንድን ነው ስናማክር ደግሞ እንዴት ነው የምናደርገው መሰለሽ? ኦኬ ባልሽ አይሰማም፣ ባልሽን እንተው እና እስቲ ምን አየን ፊክስ እናርጋታ። እሱ እንዴት እንደሚያስብ ሳይሆን እሷ ምን አጋ ያለው ችግር ምን እንደሆነ ለመረዳት እንሞክር። እኔ ልርዳሽ እና ለምሳሌ እንዲህ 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 እኮ ስታደርጊ እሱ እኮ ባሎች እኮ እንዲህ ነው የሚፈልግ የሚጠብቀው ከአንቺ እኮ ይህንን ነው ያልሻት እያሳይሻ ስትሄድ ለካ ድንቁርናው እሷ ጋር እንደሆነም እየገባት እደነግጣለች። እሷ በመፈወሷ ምክንያት ቤተሰቡ እየተፈወሰ ሄደ። እንዴሽ እግዚአብሔር ከአንቺ የሚጠብቀው ይህን ነው። አንቺ የምትኖሪ ግን እንዲህ ነው። ባልሽ ከአንቺ የሚጠብቀው እንዲህ ነው። አንቺ የምትኖሪ ግን እንዲህ ነው። አይመስልሽም ወይ? እንዳያማትም ደግሞ እየጠበቀቅሽ ገባል። እሷ ለመስማት ለካ ትችላለች። ይችል ሲገባት ትደነግጣለች። እሷ በመለወጧ ምክንያት ባሏ ድንቆሮ ናት ያለውን ሀሳቡን ይቀይራል። ትሽ ይህንን እኔ በብዙ ኤክስፐሪመንት በማማከር ስራ ውስጥ ያየሁትን ነገር ነው የምነግርሽ። ስለዚህ በህይወት ውስጥ አንድ ማህበረሰብ ችግሩ አለመደማመጥ፣ አለመተያየት፣ ራሱን በትክክል አለማየት። አይሽ ኢንላይትመንት የሚባለው ወደ ብርሃን መውጣት ማለት ሙና ራሷን የምታይበት መንገድ፣ ሌሎችን የምታይበት መንገድ ራሷና በሌሎች መካከል ያለውን ግንኙነት የምታይበት መንገድ ማቹር ሲያደርግ ይባል በቃ ጽሞና ያላት ልጅ ትሆናለች። ነገሮችን በማስተዋል የምትፈጽም ልጅ ትሆናለች። ብታጠፋ ይቅርታ የምትጠይቅ፣ ብትበደል ይቅርታ የምታደርግ አይደለም ስትሆን ኑሮ የሚቀለው ለሙና ነው አይደለም። የሄደችበት ሞገስ ያላት ልጅ ትሆናለች። ሁሉ ሰው አይቶ የሚያከብራት ልጅ ትሆናለች ማለት አይደለም። ምክንያቱም ሴንስብል ልጅ ስለሆነች ሰዎች ሙና እኮ ትንሽ ልጅ አይደለች፣ በጣም አስተዋይ ልጅ ናት። ነገሮችን ደግሞ ካጠፋች ሮንግ ከሆነች የምትሰማ ልጅ ናት። ማንም ሳይነግራት እንኳን ይገባታል። መባል ትልቅ ነገር አይደል? በጣም ትልቅ። ስለዚህ ስነ ጥበብ ምንድን ነው? እዛ ጨለማ ውስጥ የታሰረው ማህበረሰብ ወደ ማስተዋል ከፍታ ማውጣት ነው ግቧ። በሌላው ዓለም የሚደረገው ይሄ ነው። ግን ወደ ቆረ ማህበረሰብ ሲሆን ስነ ጥበብም አብራት ሞታል። የጥበብ ሰዎችን ሰሚ እያጡ ማስተዋልም ስለማይፈቅድ ኢንቫይሮንመንቱ የሚያስተውሉ ሰዎች የማይፈጠሩበት ማህበረሰብ ይሆንና በገዛ ጨለማው ተውጦ ይጠፋል። ስራዎቻቸው ከኛ ርቀው ይኖራሉ ማለት ነው። ማስተላለፍ የፈለጉት ጥቂት አርቲስቶች ቢኖሩም ማንም አይሰማቸውም። በመጀመሪያም አርቲስቶችም አይፈጠሩ። ምን ማለት ነው መሰለሽ? ጥሩ ጆሮ በሌለበት ሀገር ትልቅ ሙዚቀኛ አይፈጠር እንደማለት። አሁን ለምሳሌ እነ ሞዛርት፣ ቢትሆቨን ምናምን የሚባሉ የክላሲካል ሙዚቃ የሚባሉ የአውሮፓ ክላሲካል ሙዚቃ ሙዚቀኞች በአውሮፓ ውስጥ እንኳን የሙዚቃ ጆሮ ያለው ኦዲየንስ የነበረው ኦስትሪያ ቪየና ውስጥ ነበር። እና ትንሽ ሙዚቀኛ ከተፈጠረ ቪየና ነው የሚሄደው፣ ኦዲየንስ ያለው እዛ ነው። የክላሲካል ሙዚቃ ጆሮ እዛ ስላለ ገብቶ ለሙዚቃው የሚደርሰው እንደነሱ እና ሪስፖንድ የሚያደርግ ይሽ በቃ እንደደረሰው። አሁን የማወራው ነገር እንደደረሰሽ ፊትሽን ሳይሽ ይገባኛል። ቀይንሽን ሳይሽ አይደል ነፍስሽን እንዳገኘሁት ማቃለሁ። ልክ ሙዚቀኞች እንደሱ። ስለዚህ ያን ኦዲየንሳቸውን ፍለጋ ቪየና ይሄዱ ነበር። ስዕል ደግሞ ከፈለግሽ በዛ በአውሮፓ በቀደመው ዘመን ፔንተሮች ደግሞ ፓሪስ ነው የሚሄዱት። የፓሪስ ኦዲየንስ ነው ስዕል የሚገባው። ምንም የማይገባው ማህበረሰብ ከሆነ አርቲስቶቹ
አሁን ልንገርሽ ለምሳሌ እኛ ሀገር ሙዚቃ ሙላቱ አስታጥቄ አለ። በቃ የሙላቱ አስታጥቄ አብዛኛው ኦዲየንስ ያለው አውሮፓ ኮንሰርቱን ሄዶ የሚያሳየው እዛ ነው። የተወለደው ከዚህ ነው። ይሄኛው ማህበረሰብ ግን እሱ የእሱ ሙዚቃ ለዚህ ለኛ ማህበረሰብ ጫጫታ ነው፣ ሁከት ነው፣ ጭራሽ ይረብሸናል እንደ ማለት ነው። ስነ ጽሁፍም እንዲሁ ነው። አንባቢ ያለበት ማህበረሰብ ውስጥ ነው ደራሲ የሚወለደው። ስለዚህ አንድ ማህበረሰብ በቃ ማስተዋሉ እየተወሰደበት እየደነቆረ እየተነቆረ በሽሚያ በቅሚያ በዕለት ሩጫ እየተጠመደ ቆም ብሎ ህይወቱን ማስተዋል ያቃተው ሲሄድ የጥበብ ሰዎች አይፈጠሩም። በድንገት የተፈጠሩትንም ሳያቸው ያልፋሉ። አሁን እንደዚህ አሁን በምትነግረኝ የምረዳው ነገር ሚስጥረኛው ባለቅኔ ያለው ለምሳሌ ማስተላለፍ የፈለገው መልእክት፣ ከዛ ደግሞ መጨረሻ ላይ ይሁን የተመኘው ምኞት አለ አንባቢ ቢረዳው ብሎ ማለት ነው። ከዛ ሳይረዳው ደግሞ የቀረው አለ። እንደምታምኑ ከሆነ አንተ በምትፈልገው በምትጠብቀው ልክ ሚስጥረኛው ባለቅኔን አልተረዳ ነው ወይም አንባቢው አልተረዳውም። በጣም ይመማለው። ምን ማለት ነው መሰለሽ፣ ተናግረሽ ተናግረሽ ማንም ሳይሰማሽ ባዶ ቤት ውስጥ መሆንሽን ፊል ስታረጊ ድክም ይላል። ድክም ያልከው ማለት ብዙ አመት ነው፣ 13 አመት ያሰብሽበት ነገር ግልጽ ለመስጠት ሞክረሽ ወይ ያ አንቺ ልትነግሩ የፈለግሽው ሰው መናገር መስማት ተስኖታል፣ ወይ አንቺ በደንብ መናገር አልቻልሽም። ከሁለት አንዱ ነው። ስለዚህ ሁልጊዜ እኔ ደንቆሮ ማህበረሰብ ውስጥ ነው የምኖረው በሚላ ብቻ ለሚጠቅመኝ እኔ ተደራሲ በሚሰማኝ ሌቭል አርቲኩሌት አፌን አልፈታሁም ማለት ነው። አንደበቴ አሁን የዛሬ 13 ዓመት ወይም ወደ በዘጠናዎች ውስጥ ብታገኙ አልተወለድሽም እንጂ ህፃን ነበር ህፃን ነበርሽ እንጂ ብታገኙኝ ኖሮ ትልቅ ሆነሽ እንደዚህ አሁን እንዳስረዳ አሁን ልብ ለልብ ለመገናኘት ጊዜ አልወሰደም አይደል? አዎ። ስለዚህ የኔም አንደበት ጭምር ነው። ያኔ ብታገኝ ተስፋ ቆራጭ ነው ነገሩን በደንብ እንደዚያ አሁን እንደማስረዳሽ ለራሴም ክሊር ሆኖ ቋንቋ አልነበረኝም ለሚሰማኝ ስሜት የሚሆን ቃል ህይወት ነፍሴ ቋንቋ አልነበራት ያኔ። አሁን አላት አይሽ። ስለዚህ ያኔ ይገባኝ ነበር ሚስጥረኛው ባለቅኔ በታተመበት ጊዜ ችግሩ ከሁለታችንም ነው። ተደራሲው ለዚህ እኔ ለመስማት አልደረሰም፣ እኔም ተደራሲው በሚሰማበት ሌቭል አርቲኩሌት ሆኜ መናገር የሚያስችል አልነበረኝም ማለት ነው። ዳይሬክትሊ ተደራሲውን ብቻ ብሌም አላረግም፣ ከጨዋነት የተነሳ አይደለም። ማንም ሆኑ ሰው የሰው ልጅ ሰው ሆኖ አሁን እንደሚገባኝ የሰው ልጅ ሰው ሆኖ ሙላን አላቃትም። እዚህ ስመጣ ነግራኛለች ሩቲ፣ ታገኝሽ ግን ኢንስታንትሊ እንደምን ነፍስ ለነፍስ እንደምንደራረስ እርግጠኛ ሆኜ ነው የመጣው። ምክንያቱም ራሴን በግልጽነት በውበት እና በቀላል ቋንቋ ጥልቁን ነገር ማውራት ከቻልኩኝ እንደምደርስሽ ተስፋ አድርጌ ነው የመጣው። አየሽ፣ ስለዚህ እንጋም ነበረ የሆነ ሊሚቴሽን ማለት ነው። ተደራሲው ደግሞ ጭራሽ እንዲህ አይነት ነገርም የሚፈልግበት ጊዜ አልነበረም። እና ምን ይላል መሰለች ጸጋዬ፣ እዛ ቲያትር ላይ ልክ ቲያትሩ ሲከፈት ሁለተኛው ሲን ላይ የመጀመሪያው ሲን ላይ ጥይት ነው ታጋዩ አለ። ታጋዩ ነጋ እና ቢያንካ አራጋው ይባላሉ። ሁለት ገጸ ባህሪያት ናቸው። አንደኛው ከተሜውንና ህዝቡን የሚወክል ነው፣ የከተማውን ህዝብ የሚወክል በዘመኑ ለነበረው ኤሊቱን የሚወክል ነው። 17 ዓመት ተመንፈቅ የፖለቲካ ደላላ ይለዋል። በቃ ብግጣም ግለኛ ነው ሁሉ ነገር። ኢትስ ኦል አባውት ሂምሰልፍ። አይገባውም፣ የጋራ ነገሮች የሚባሉት ነገሮች አይገቡትም። የጋራ ህልም አይገባውም፣ አይገባውም። ምክንያቱም በጣም በራሱ ከመታሰሩ የተነሳ አሁንም በጣም ያለው እሱ ነው። ከተማውን ዶሚኔት አገሩን ዶሚኔት ያደረገው ገጸ ባህሪ እሱ ነው። ያኛው እንደውም ጠፍቷል። አሁን ህልመኛው በጋራ መዳን አለብን የሚለው የለም። ስለዚህ
እነዚህ ሁለቱ ናቸውና በጣም በምንም ነገር አይግባቡ። ዳያሎግ ውስጥ የሚያስገርምሽ ነገር በምንም ነገር አይግባቡ የሚኖሩት። እንደውም አለመግባባት እኮ ሀሳባቸውም ጭራሽ አንድ አንዳቸው አንዱ ጋር አይደርስ ነገር ይህ እነገር ሲያወራው ያኛው የሚያወራው ሌላ ነገር። አንዳንድ ጊዜ ሀሳብ ለሀሳብም ሆኖ ግን ሀሳባቸው የተላላቀ አንድ ቦታ ላይ ያለ ለምሳሌ ምን አለ መሰለሽ፣ ይሄኛው ገጸ ባህሪ ይሄ ግለኛ ነው መልሽ ገጸ ባህሪ ዓለም በቃ እኛም በድሎናል፣ ካሳ ሊከፍለን ይገባል፣ እኛ እርዳታ የተቀበል የበላ መኖር አለብን የሚል ነገር ያለው። ከዛ ነገር ውስጥ ደግሞ እኔ ምን ያገኛለሁ የሚል ነው። ሀፍረት የለውም። በልመና መኖር የሚባለው ህመም የሚፈጥረው ነገር የለም እሱ ጋር እና ትልቅ ነን ብሎ ደግሞ ያስባል። እኛ ደግሞ ትልቅ ነን ይላል። የለመና ደግሞ ትልቅ ነን። የምጽዋት የሚሰጡትንም እግዚአብሔር ይስጥልኝ ብሎ እንኳን መቀበል አይችልም፣ ይሳደባል። ጠላቶቼ ናቸው ብሎ ደግሞ ይላል። እኔ ትልቅ ስለሆንኩ ሊያጠፉኝ ይፈልጋሉ ይላል። ትልቅ እንዲያደርጉ ላስቡ እየተቀበለ ታሪካዊ ስለሆነ እየለመነ እየበላ ደግሞ እግዚአብሔር ይስጥልኝ፣ አባቶቻችን እንኳን እግዚአብሔር ይስጥልኝ፣ ቢያንስ እግዚአብሔር ይስጥልኝ ያውቁ ነበር ይለዋል። ያንተ ብጤው ግን ከቶ መስገብገብ በቀር ምስጋና እንኳን አያውቅም። እና ይገባና ምን ይላል መሰለሽ፣ እጭ ሬዲዮ እየሰማ ነው የሚመጣው። እጭ እንግዲህ ዓለም የሚያወራው ዜና አልጣባ የዛሬውስ ዓለም ደግሞ ዜና ይፈልጋል። የሚሰማው ነገር ደግሞ አይጥመውም። አዎ የሚፈልገው ስለሱ ትልቅነት የለምንም ታላቅ ነህ እንዲባል ይፈልጋል። ተበድለሃል እንዲባል ይፈልጋል። ድካሙ፣ ስንፍናው፣ ሞቱ እንዲነገሩ አይፈልግም። በቃ እነዚህ የደንቆረ አየሽ፣ መደንቆር ማለት የዛሬውስ ዓለም አበዛው ይላል። ዓለም እኮ የኛ ዕዳ አለበት ይለዋል ታጋዩ ማለት ነው። ያኛው ደግሞ ምን ይላል መሰለሽ፣ ይልቅስ እኛ የዓለም ዕዳ ነን። የዓለም ታላላቅ ከተሞች ፓሪስ፣ ሎንዶን ወይም ፓሪስ፣ ኒውዮርክ ወይም ሎንዶን የተገነቡት በእኛ በአፍሪካውያን ላቦት አጥንትና ደም እኮ ነው ይለዋል። እውነቱን ነው ይሄ እውነት ነው፣ ፋክት ነው። ኦኬ አሁን ያኛው ምን ይለዋል መሰለ፣ ስለ እነሱ ተውና ተመለስ ወደዚህ። ላቦታችን አጥንትና ደማችን የእኛን ከተሞች እንዲገነቡ መታገል ያለብን እኛው ራሳችን ነን። ሌላው ማንም አይገነባልንም፣ ሌላ ማንም አይታገልልንም ይለዋል። የፈረንጅ ዓለም እኮ ብዙ ግፍ ውሎብናል አለበት ዕዳ ይላል። ካሳ ላይ ያለ አንፈልግ ደግሞ ችግሩ ውጭ ነው ማለት ነው። እኛ እርስ በርሳችን የባሰ ግፍ ውለናል፣ እኛ በእኛ ላይ የባሰ ግፍ ውለናል። እርስ በርሳችን አለብን የባሰ ዕዳ ይለዋል። ወደ ውስጥ ነው የሚመለ የኛ ወደ ውስጥ ነው። አየሽ ለችግራችን በአስቸኳይ መድረስ እኮ ይጠበቅበታል ይላል። ችግር ውስጥ ተሰንቅሮ ለምን በአስቸኳይ አልደረሳችሁልኝ ብሎ ደግሞ ከሶና ቀምቶ መውሰድ ነው የሚፈልጉ። አይሽ አስቸኳይ እኮ መድረስ ይጠበቅበታል ሲለው ዘላለም ከችግር የማንወጣ የምናሰለች ተመጽዋች ሆነናል። ታዲያ በራብ ጭጭ ብለን እንውለድ ይላል። ሳንሰራ ብቻ መብላት፣ ለምኖ ብቻ መብላት አላሳፍረን አለ ይሉኝታጣን የዓለምን አይን አወጣቸዋል። እንከችው ልዩነታቸው ተባለ ሲያወሩ የተለያየ ነገር ነው። በቃ ኦፖዚት ነው የሚያወጣሽ። ያለማድመጥ ያለመረዳት ፍላጎት ሊገባውም አይችልም እንጂ በቃ ሌላ ሌላ አይነት ነው ሜንታሊቲያቸውና ማይንድሴታቸው ዲፍረንት። ያኛው የሚያስብበት መንገድ ይሄኛው የሚያስብበት መንገድ እና ጥይት ይተኮሳል። ጥይት አሁን ሁሌ እንደተተኮሰ አይደለም ታሪካችን እሱ ነው። እና ጥይቱን ሲተኮስ ጣርና ጦር ብሎ ይነሳል ታጋዩ። ለሰላም ቆም ብለን በተማማልን ማግስት ሰላማችን ጣር፣ ዴሞክራሲያችን ጦር ይሆናል። መርገምት አለ ደማችን ውስጥ፣ መመርመር አለብን በግልጥ። ኢትዮጵያዊ የምንባል ዘር ሳንተላለቅ በአስቸኳይ ተይዘን ቶሎ እንመርመር። መቅሰፍት አለ ደማችን ውስጥ፣ ቃል የሚያስግድ ልሳነ ብልጥ፣ መሐላን የሚያስገለብጥ ሽምጥጥ የሚያስደርግ ባንዴ፣ የደም ጦስ፣ የስልጣን ውርዴ፣ ከውልደት የተበከለ የጥቁር ፋሽስትነት ውርስ፣ በደማችን መርገምት አለ እንመርመር ይላል። ይሄ አይደለም የዚህ ዘመን
ጥያቄ አይመስልም? ለዚህ ነው he was beyond time የምለው የነበረው። ሌላ ቦታ ላይ ደግሞ የማማ ኢትዮጵያ መቀነት ቀስተደመነው አጠረ፣ የአንጀቷ ማሰሪያ ገመድ እንደ ሽቦ አጥር ከረረ፣ መበጣጠስ አስመረራት፣ አስለቀሳት፣ አስለቀሰኝ፣ ብረት መቀነት አንጀቷን በጠሳትና በጠሰኝ። እና እምልሽ ያን ጊዜ ነበር እኔ በቃ በዚህ መንፈስ ውስጥ እንዳለን፣ በዚህ መራራነት ውስጥ እንዳለን፣ የጥፋት ዳር ላይ እንዳለን፣ ናፕኪን ሶፍት አለሽ ሩቲ እንዳለን ይገባኝ የነበረው እና ጸጋዬ የሚያወራው ነገር የገባኝ እና ያደክምሻል፣ ቀላል ነገር አልነበረ የሚያወራው። ይሄ የምንሄድበት መንገድ ነው የሚናገር የነበረው። አሁን ቲያትሩ አክቲቭ ነው። የሚገርምሽ ነገር ዚስ ታይም ቢታይ የሚያወራው ስልክ ይሰማል ነው። ያን እኮ ገና ነው፣ ጦርነቱ ገና ነው። መልሽ በቃ አዲስ የፖለቲካ ኃይል መጥቷል ወደ ስልጣን። በጣም የሚያሰጋ የመፍረስ አደጋ የሚባለው እንዲህ እንዳሁኑ አስጨናቂ ሆኖ አፍጥጦ አልመጣም። የመበተን አደጋ የሚባለው እሱ ግን የሚያወራው ስለሱ ነው። ህዝቦች ህልማችሁ ምንድን ነው የሚሉበት ቦታ አለ። ህልማችሁን ግለጡኝ። ጮሌ የምሱን ይጮሃል። እሱ ጎርፎ እሱ ዞሮ እንደ ቁራው ይላል። ብሂል በአደባባይ ገለን፣ ይሉኝታችን አውልቀን ጥለን፣ ደግሞ በኛ ይባስ ብለን እንደገና እንጮሃለን። እናቶቻችን ረግመን መቆሽሸን መናኝ አርገን፣ ልጆቻችንን ሸንግለን፣ ለረሃብ ጥለን፣ ለሞት ጥለን፣ ለጦር ጥለን መልሰን መናኛ ብለን ከመቼ እንጮሃለን? ህዝቦች ህልማችሁ ምንድን ነው? ለዓለም ዓለማችንን ለጠመንጃ እንሰግዳለን ወይስ ጠመንጃውን ሰብረን አቅልጠን ዳግም ቀጥቅጠን ማረሻ እናደርገዋለን? ዲስ ዋዝ ዘ ቮይስ ኦፍ ጸጋዬ። እና ማንም አይሰማም ነበረ። ቲያትር አዳራሽ ውስጥ ሰው ህዝቡን አየዋለው፣ ይሄ ከባድ ነገር አልሰማም። እንደውም የመጣው ቲያትር ላይ የመጣው ከገርል ፍሬንዱ ጋር ማሹም ከሚስቱ ጋር መዝናኛ ነው ቲያትር፣ በቃ መዝናኛ ነው የመጣው። ከዛ ሲወጡ ትንሽ ቢራ ጠጥተው ምናምን ምናምን ነው ወደ ቤታቸው ሊገቡ የመጡት። ቲያትር መዝናኛ ኢንዱስትሪ ተብሏል፣ ኢንተርቴንመንት ኢንዱስትሪ ተብሏል። አርት እንደሱ ነው የምትወሰደው። እውነት እውነት የሚገለጥበት አይደለም፣ ራስሽን የምትመለከችበት አይደለም፣ ራስሽን አይተሽ የምትፈወሽበት መሆኑን ማንም አያውቅም። ስለዚህ ሊስቅ ነው የመጣው። ስለዚህ በማያስቀው ሁሉ ይስቃል። በጣም ያስጠላኝ ነበረ። ነገሩ ከገባኝ በኋላ ሳቁ በጣም ለእኔ የጭራቅ ሳቅ የሆነብኝ ነበር። በራሱ ላይ የሚስቅ ህዝብ ነው የማየው። የጨው ተራራ ሲናድ ምን ይስቃል ብለህ ያለቅሳል ይባላል። እንደ በረዶ ተራራ ሲናድ እንደማለት። ምክንያቱም ያ ጎርፎኑ እንደምጠራርጎ እንደሚወስደው ስለሚያውቅ እና እጅ ጅሉ ይላል። አንድ ቲያትሩ ላይ በራሴ መፍረስ መስቅ አሁንም እያየሽው ነው። በየቲክቶኩ በየምኑ እስከ መጨረሻው ጎርፉ ጠራርጎ እስኪወስድን ያለው ቦልት ሳቅ ላይ ያለ ነው አይደል? እና መሆን የነበረበት መሰበር ያለብኝ ጊዜ ነበር። ወደ ውስጥ መተንጉናው መረድ ለመረዳት መሞከር። በጣም አድርጌ አመሰግናለሁ። ቆይታችን በጣም በጣም ቆንጆ ነበረ። ውድ ተከታታዮቻችን እስካሁን ቆይታ ያደረጋችሁት በስሙ ኦዲዮ ቡክስ እየተዘጋጀ ወደ እናንተ የሚደርሰውን የዋካ ፖድካስታችንን ነበረ። በሌላ ፕሮግራም እንመጣለን። መልካም ጊዜ ይሆንላችሁ።